የ2016 የድሬዳዋ ከፍተኛ ዲቪዚዮን የእግር ኳስ ክለቦች ሻምፒዮና በመስቀለኛ አሸናፊነት መጠናቀቁ አይዘነጋም። ገንደ አብዲ ቦሮና ድሬካባ ሁለተኛና ሶስተኛ ወጥተዋል። አዲስ ከተማና ሐረር ቡና ደግሞ ከዲቪዚዮኑ የወረዱ ክለቦች ናቸው። በአጠቃላይ ውድድሩ በስኬት የተጠናቀቀ ሲሆን ሶስት ክለቦች በክልል ክለቦች ሻምፒዮና ድሬዳዋን የሚወክሉ ክለቦች ይሆናሉ ተብሎ ይጠበቃል። ኮንጎ ሜዳ፣ ኮሎኔል ሳቢያንና መከላከያ ሆስፒታል ውድድሩ የተካሄደባቸው ሜዳዎች ናቸው። በየጨዋታዎቹ ኮከቦች ለሚባሉ ተጫዋቾች የተለያዩ ሽልማቶች ሲበረከቱ ነበር። ለዚህ ደግሞ የቴክኒክ ኮሚቴ ተቋቁሞ በየጨዋታዎቹ ኮከቦች ሲመረጡ በእነዚህ አራት ባለሙያዎች አማካኝነት ነበር። የቀድሞ የድሬዳዋ ጨርቃጨርቅ የድሬዳዋ ምርጥ ቡድን ስኬታማ አሰልጣኝ ጥላሁን መገኒቾ ሲዳሞ፣ የቀድሞ ምድር ባቡር ድሬዳዋ ከነማና የድሬዳዋ ጨርቃጨርቅ ተጫዋች የአሁኑ አሰልጣኝ ፈቃዱ ተካ ዶቃም፣ የቀድሞ የድሬዳዋ ጨርቃጨርቅና የአሁኑ አሰልጣኝ ተንሳይ ምትኩ፣ እንዲሁም የቀድሞ የምድር ባቡር ሙገር ሲሚንቶ ሐረር ቢራ ተጫዋችና ታደሰ ተካ ለውይይታችን መርጠናቸዋል። ምክንያቱም ቴክኒካል ኮሚቴ ሆነው ሲያገለግሉ ስለነበረም። አዘጋጅና አቅራቢ ሽመልስ ጥላሁን ነኝ። መልካም ቆይታም። በቅድሚያ ያው ሁላችሁንም በማመስገን ጥያቄያችን እንጀምራለን። ጥላሁን መገኒቾ ሲዳሞ፣ የ2016 የድሬዳዋ ከፍተኛ ዲቪዚዮን ተጠናቋል፣ እንዴት ተመለከታችሁት ከሚለው ጥያቄ እንጀምር። እኛ ከተመረጥን ጀምሮ ለዚህ ዝግጅት በእንቅስቃሴ ላይ በነበርንበት ጊዜ ያየነው ነገር አመርቂ ነው። ቢሰራበት ጥሩ ነገር ይመጣል ብለን እንገምታለን። እኛ ተነጋግረናል። ብዙ ልጆች እንደሚገኙ፣ የተሻለ ደረጃ ላይ መድረስ እንደሚችሉ፣ እንኳን ክልሉን ቀርቶ ከክልሉ ውጪ እንደ ድሮ ተፈላጊ የሚሆኑ ልጆች ማፍራት ይቻላል። ግን ምን አይነት ችግር አለ ብንል ልጆቹን ወደዚህ ወደ ስፖርቱ አምጥቶ በአግባቡ የሚያስፈልጋቸውን ትሬኒንግ ሰጥቶ በአግባቡ እነሱን ማግኘት የሚገባቸውን ምግብም ሆነ ሌላ ስፖርተኛ ማድረግ የሚገባውን ነገር ቢሟላላቸው ብዙ ልጆች እንዳሉ እኛ ተረድተናል። እንዲሁም እኛ በየጨዋታው ከሁለቱ ቡድኖች 11 ቤስቶች እየመረጥን ነው ጨዋታውን ስናካሄድ የነበረው። በዚህ ላይ ደግሞ ክልሉ ያዘጋጀው የሞራል እና ወደፊት አላማ እንዲኖረው ስጦታ አዘጋጅቶ ነበረ። ስጦታው ምንድን ነው? በለዕቱ ኮከብ ከሌሎቹ የተሻለ በፍላጎት በእንቅስቃሴ ባለው የግል ቴክኒክ ስርዓት በመያዝ ልጆችን ስንሸልም ነበረ። 1000 ብርና ለምግብ የሚሆኑ ፓስታም፣ ዱቄትም፣ 5 ኪሎ ዘይትም እየተሰጠ ስፖርቱን እስከ መጨረሻው ድረስ ሄደን ነበረ። ሲዴ፣ እንደው ሽልማቱ ላይ እንመለስበታለን። ታዴ፣ ወደ አንተ ልምጣ። ያው አንተ እንዴት አየኸው? ቴክኒካል ኮሚቴ ሆናችሁ ስትሰሩ ስለነበረ አጠቃላይ የ2016 የድሬዳዋ ከፍተኛ ዲቪዚዮን በአንተ እይታ ምን መልክ ነበረው? እሺ፣ ያው አመሰግናለሁ። በመጀመሪያ አንደኛ ያው በመጀመሪያ የምለው ዋናው ቴክኒክ ኮሚቴ አድርጎ በመጀመሪያ ድሬዳዋ እግር ኳስ ፌዴሬሽን እኛን ቴክኒክ ኮሚቴ አድርጎ በመምረጡ በመጀመሪያ ያው ምስጋና ይገባዋል። በመቀጠል ያው ብዙ ነገሮች አይተናል። እንደኔ እይታ ያው እንደ አራታችን እይታ ብዙ ነገሮችን አይተናል። ያው ከሌላ ቀን ከሌላ ጊዜ ከሌላ ዓመት እይት በተለየ መልኩ ብዙ ነገሮችን አይተናል። በተጫዋችም በአጫዋትም ያው በቲፎዞም በሽልማትም በተለያየ መልኩ ብዙ ነገሮችን አይተናል። ለውጥ በጣም አለው ያው ነው እና ያው ይሄ ነገር እስከዛሬ ተደርጎ የማያውቁ ነገሮች
ብዙ በሽልማትም እንደገና ደግሞ ያው በቲፎዞም በቃ ባጫዋትም በሁሉም ነገር ብቻ ብዙ ለውጥ እየመጣ ነው ብዬ አስባለሁ። ግን ይሄ ነገር ያው ቀጣይነት እንዲኖረው ምን መደረግ አለበት የሚለውን ነገር ደግሞ ያው ማሰብ ያለበት አካል አለ፣ እሱ ያው እንዲያስብበት ብለን ነው እንጂ ያለው ነገር በጣም አሪፍ ነው። ይህን አመት ከሁሉም የበለጠ በጣም ደስ የሚል ነገር ታይቶ ያለፈበት ጊዜ ነው። እስከ መጨረሻው ፍቄ እንደው ፍቃዱ ተካ ዶቃ የ2016 የድሬዳዋ ከፍተኛ ዲቪዥን አጠቃላይ ውድድሩን በእናንተ እይታ ማን ነው ሴሌክት ያደረጋችሁ? እናንተ የቴክኒክ ኮሚቴ አባል አድርጎ የመረጣችሁ? እሺ፣ በቅድሚያ አመሰግናለሁ። ያው ሽሜ እንግዲህ ያው ለጠየቀን ጥያቄ እኛን አራታችንን ለዚህ ውድድር ለ2016 የዲቪዥን የድሬዳዋ ዲቪዥን ውድድር ላይ ሊመርጠን የቻለው የማነ ዘገየ ነው፣ አራታችንንም ማለት ነው። እና ያው አምናም ሰርተናል እና የተወሰኑ ልጆች ሰርተናል። በዛው መሰረት ደግሞ አሁን እንደ አዲስ ለማጠናከር ሌሎች ልጆች ጨምሮ ያው በአዲስ በ2016 ጥሩ ይሰሩልኛል ብሎ የሚያምነውን ሰው ነው የመረጠው የማነ የጠራን ማለት ነው። በዛ መሰረትም እንግዲህ ያው እኔ በአብዛኛውን ጊዜ የኛ ተግባር ወይ የኛ ስራ ምንድነው እንዳልከው ቤስት 11 መምረጥና መሸለም ነው። ያው መሸለም ማለት እኛ ስናው እኛ እናቀርባለን እነሱ የሚፈልጉን ሰው እንዲሸልሙ ያደርጋሉ። እና በአብዛኛው ጊዜ የምንሸልም የነበረው የዕለቱን ጥሩ ፐርፎርም አድርጎ ቡድኑን ወደ ለአሸናፊነት የሚያቀርብ ወይም ደግሞ ከተሸናፊነት ደግሞ ተነስቶ ወይ አቻ ወይ እንዲያሸንፍ የሚያደርገውን ነው። መስፈርት አለው። አንድ ተጫዋች ኮከብ ለማለት እኛ ራሳችን አራታችን ተመካክረን ያወጣውን መስፈርት አለ። አንደኛ በዲሲፕሊን መጀመሪያ ቅድሚያ ዲሲፕሊን ይታያል፣ ቢጫና ቀይ ይታያል። ለዳኛ ምን ያህል ተገዢ ነው ያለች፣ በግል ምን ያህል ባህሪ ያለው ከቲሙ ጋር ከአሰልጣኙ ጋር ከማህበረሰቡ ጋር ምን ያህል ጸባይ ያሳያል የሚለውን ሁላ ግምት ውስጥ እንከታለን። ከዛ በኋላ አሰልጣኙ የሚሰጠውን ታክቲካል የሆነ ነገር ምን ያህል ይተገብራል፣ ቴክኒካሊ እንዴት ነው ችሎታው ራሱ ተጫዋቱ በሚለው ነገር ብዙ ተወያይተን ብዙ ጥረን ተፋይተን ነው። አንዳንድ ጊዜ እንዲያውም በአብዛኛችን እኩል ነውና በቃ በእጅ ብልጫ ምንልበት ጊዜ አለ። ያም ደግሞ በህብረተሰቡ ዘንድ እርግጠኛ ነኝ ጥሩ ድጋፍ እየሰጡን ነበር። የሚመልሱን ግብአታቸው ራሱ የሚሰጡን ለኛ በጣም ጥሩ ነው። እየደወሉ ሁላ እንደዚህ ጥሩ ነው፣ በርቱ፣ አይዟችሁ ምናምን የሚል ብዙ በተደጋጋሚ እንደዛ ይሉን ነበር እና ያ በጣም አሪፍ ነው። ስለዚህ በዚሁ መቀጠል አለበት። አሁን ቅድም ሲዴም እንዳለው ይሄ በተለይ ዘይቱ ሩዙና ዱቄቱ ልጆቹ እና 1000 ብሩ ሊያነሳሳቸው ይገባል። በቃ ጊዜያዊ ለጊዜያዊ ነገር ብቻ ሄዶ እዛ ቤት ውስጥ በልቶ ምናምን ሳይሆን ነገ ከዚህ የበለጠ ነገር አግኝቼ ራሴ ማዘጋጀት አለብኝ ለሚለው ነገር ጥሩ ሞራሊ ነው ብዬ አምናለሁ። ስለዚህ ዋናው የሰበሰበን የማነ ዘገየ ነው ብዬ ነው። ዘንድሮ ያየነው የዲቪዥን ውድድር ከመቼውም ጊዜ ድሬዳዋ እኛ ያው እዚሁ ነው ተወልደን ያደግነው፣ በስፖርቱም እዚሁ ነው እድሜያችንን እንትን ያልነው እና ዘንድሮ በጣም በጣም የተለየ ነው። ሽሜ እውነቴን ነው ምልህ፣ ከአጀማመሩ ጀምሮ ከሜዳ ሰራተኛው ጀምሮ እስከ ላይ አመራር ያሉ ሁሉ ተቀናይተው ጥሩ ስራ የሰሩ ምለው በዚህ 2016 ዲቪዥን ላይ ነው። ለምን አብዛኛው የድሬዳዋ ሰው የሚመለከተው እግር ኳስ ያው ወዳድ ነው የድሬዳዋ ሰው እንደዛ ፀሐይ ዝናብ ሳይል እንደምታየው ነው ጃንጥላ ይዞ ፀሐይ ላይ ሜዳ ሞልቶ ጥሩ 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 ስርዓት ባለው መንገድ እግር ኳሱ ተካሂዷል። እንደገና ደግሞ እኛ ባየነው ውድድር ላይ ብዙ ተጫዋቾች መታየት የሚገባቸው ልጆች ብዙ አይተናል። አሉ እንዴ እንደዚህ አይነት ልጆች እስከሚባል ድረስ እኔ በበኩሌ እስከ ዛሬ ድረስ እርግጠኛ አልነበርኩም። ግን አሁን በውስጡ ከገባው በኋላ ጥሩ ድሬዳዋን የሚወክሉ ልጆች ጥሩ እንዳሉ ተገንዝቤያለሁ። ለምን እንደገና እግር ኳስ ፌዴሬሽኑ አሁን የሰራው ስራ የሚያስመሰግነው ነው። ከሚዲያው ጀምሮ ማለት ነው። አሁን ሚዲያው ቀጥታ ሊቭ ይተላለፋል ጨዋታዎች ያሉትን። እንደገና ማኖቭ ዘማ ሽልማት ከዚህ በፊት ታይቶ አይታወቅም እንደዚህ አይነት ሽልማቶች። እንደገና አሁን እዚህ መዝጊያው ላይ የታየው ነገር ደግሞ የትም በየትኛውም ክልል እርግጠኛ ሆኜ ነው አፌ ሞልቼ የምናገረው በየትኛውም ክልል ላይ ተደርጎ አይታወቅም። መዝጊያው ላይ ለክለቦች የተሰጠው ሽልማት ሴረሞኒው እስከ ከንቲባው ድረስ ተገኝቶ ለአንድ ዲቪዥን ውድድር የትም ክልል ላይ እንደዚህ እኔ በበኩሌ እርግጠኛ ነኝ።
እና ይሄ ሊያስመሰግናቸው ይገባል። ለምሳሌ በተጫዋች ምርጫ ላይ ያጋጠማችሁ ችግር አልነበረም? ለምሳሌ የአራታችሁ ድምጽ ላይ ጣልቃ የሚገባ ሰው ነበረ ወይስ ኮከቦች ስትመርጡ እንዴት ነበረ? አሁን እንዳልከው እኛ ሙሉ ስልጣን ነው የተሰጠን፣ በስልጣናችን ነው የምንጠቀመው። ሌላ ሰው ልግባ ቢልም ስራውን ጥለን ነው የምንሄደው እንጂ አንቀጥልም ነበረ። እስካሁን ምንም ችግር የለም። በዚህ እኛው ራሳችን እነሱም እንደተናገሩት እኔም እንደተናገርኩት ያ ልጅ አስፈላጊ ነው። እድሜው ምን ያህል ነው? ወደፊትስ ምን ይሰራል? ምን ሊያረግ ይችላል? ለሀገር ሊጠቅም ይችላል? ራሱን ሊጠቅም ይችላል ብለን ተነጋግረን ነው። አይ አይደለም፣ ይሄ ቢሆን ይሄ ነው፣ ተፋጅተንበት ነው አንድ ልጅ ላይ ሀሳብ እንመ በአንድ ልጅ ብቻ ሳይሆን በዛኛውም በኩል ያለ በዚኛውም በኩል ያሉ ተወዳዳሪ የሚሆኑ ልጆችን አይተን ከዛ ይሄ ልጅ ከዚህ የተሻለ ምን ሰርቷል፣ ግብም አግብቶ ሊሆን ይችላል፣ የሚያልቅ ኳስ ደግሞ ሰጥቶ ይሆናል፣ ቲሙ ደግሞ ውጤት እንዲያገኝ እንቅስቃሴው ምን ይመስል ነበረ፣ እሱ ከሌሎቹ የተሻለ በውስጡ ምን ይታይበት ነበረ። ይሄ ሁሉ ነው የምናነሳው። ከዛ በኋላ ነው ውሳኔ ላይ የምንደርሰው። አይ ይሄማ ግብቷል፣ ይሄማ ግብቷል፣ አይደለም ይሄ ቢያገባም ይህን አላሟላም፣ ስለዚህ ይህንን ማድረግ አለብን። እኛ እንደ ስትጠይቀኝ ይህንን ስናደርግ በመጀመሪያ ነው ብዬ ነው የምገምተው። ጎልኪፐር ሸልመናል፣ ተከላካይ ሸልመናል፣ የመሀል ሜዳ ተጫዋች ሸልመናል፣ አጥቂ ሸልመናል። በማግባቱ ብቻ አይደለም፣ ለቲሙ ምን ሰራ፣ ወደፊትስ ምን ያስባል፣ ተንቀሳቅሶ ራሱን አሳድጎ ኢትዮጵያ ድሮ ድሬዳዋ ውስጥ ብዙ ልጆች ነበሩ። አሸዋ ሄደን እኛ ለቲማችን እኔ ለምሳሌ ለጨርቃ ጨርቅ አሸዋ ሄጄ ነው ትንንሽ ቡድኖችን አይቼ ነው። ከዛ ነው ከዛ የመጡ ልጆች ደግሞ እንደዛው አድገው ከፍተኛ ደረጃ የደረሱ አሉ። ለምሳሌ ሚግ የሚባለው ተጫዋች ፋብሪካ ሰራተኛ ነበረ። ከችግሩ የተነሳ ሰው ነው የጠቆመኝ። ሙቅቢል የሚባል የኛ ተጫዋች ነበረ። አሁን አረብ ሀገር ነው የሚኖረው። ሲዳሞ ይሄንን ልጅ ብትይዘው ጥሩ ነው ብሎ ፋብሪካ ውስጥ ገብቼ አይቼው ነው ያወጣሁት። እና አንድ ነገር አንተ በስፖርቱ የተሻለ ስራ ሰራ ለማለት የምትችለው ምን አይነት ሀሳብ አለው? ምን አይነት ለማደግ ምን አይነት ጥረት ያደርጋል? ለቲሙስ እንዴት ነው የሚያስበው? ራሱም ደግሞ ለማሳደግ እንዴት ይጥራል? ይህን ሁሉ አይተን ነው ምንሸልሙ የነበረው። እንደው ከመረጣችሁ በኋላ ሰው የራሱ እይታ ይኖረዋል። መቼም ሁሉም ሰው በአንድ አይን ላይመለከት ይችላል። እና ከተመረጠ በኋላ ብዙ ተቃውሞ አልገጠማችሁም? አንዳንዶቹ ሲቃወሙ ስለነበረ ነው። እና ከዛ አንጻር እስቲ ምን አስተናገዳችሁ? እማልዋሽ ነገር በዳኛ ስህተት አንድ ስህተት ፈጥረናል። እኛ አሳሳተን። እኛም እንዴት እንደተሸወድን አልገባንም። ልጁ በስራው ጥሩ ነገር ሰርቷል። የሚያሸልመውም ነበረ፣ ደግሞም የማያሸልመውም ነበር። ዳኛው ከሜዳ ወስኖ ስላላወጣ ያቺ ስህተት ነው እኛ ጋር የመጣችው። የተቃውሞ ጥሩ ስራ አልሰሩም ተብሎ ዘንድሮ ዛሬ ምን ነካቸው የተማል ነው እንጂ ሌላውም በሙሉ የምንሰማው የበላይ አለቆቻችን የእግር ኳስ ኮሚቴ በሙሉ ከፕሬዝዳንቱ ጀምሮ ከምክትል ፕሬዝዳንት ጀምሮ የኛ አለቃ የቴክኒክ አለቃ እሱ ሁሉ አንድም በስራችን ላይ አይገቡ። እኛ የሰጠናቸውን ብቻ ነው ወደ መገናኛ ተነግሮ ልጁ ምን እንደሰራና መሸለም በዛሬው ጨዋታ መሸለም አለበት ተብሎ ሲደረግ የነበረው እንጂ ሌላ ነገር። እንግዲህ ሰው መቼም ያየውና የሰማውን ነው። እኛም ደግሞ ከዛ ውጪ ጥንቃቄ ወሰድን፣
ሌላ ሰዎችም እንዳያሳስቱን በጣም ተጠንቅቀን ነው የሰራ ነው። እሺ ያው እኛው እንዳየ ነው እንግዲህ ያው በብዙ መንገድ መጀመሪያ እኛ ስንመርጥ ራሱ የመጀመሪያ መስፈርታችን ዲሲፕሊን ነው። ከዲሲፕሊን ነው ተነስተን ከዛ ሌላ ውስጥ የምንገባው። ግን ዲሲፕሊን የሌለው ተጫዋች እኛ እይታ ውስጥም የፈለገ እንደፈለገ ቢሆንም እኛ ላንመርጠው እንችላለን። ዋናው እሱን ነው እንትን የምናደርገው፣ ዋናው መነሻ የምናደርገው። ከዛ በተጨማሪ ያው መቼም ዳኛ አይሳሳትም ማለት አይደለም። ያው ስህተቶች ይፈጠራሉ። ግን ያው ምናልባት አንዳንድ ያው ወጥ የሆኑ ነገሮች ልናይ እንችላለን ከውጭ ሆነን። ግን እነሱ ነገሮች ደግሞ ያው መስተካከል ያለባቸው ደግሞ ነገሮች አሉ። እነሱ ደግሞ የሚያስተካክሉት ያው እነሱን እንትን የሚላቸው ኮሚቴ አለ። በእነሱ እንትን ስር ነው የሚሆኑት። ግን ያው ስህተት አይፈጠርም አይደለም። እንኳን እነሱ ስህተት የማይሰራ ሰው የለም። ስህተት ይሰራል። ያንን ግን ቀጣይ ለማስተካከል ስህተቶችን ለማስተካከል ነው። ብዙ የዳኛ እንትኖች ውዝግቦች እያየንና እየሰማንም ነበረ። ያው ብዙ ጨዋታዎች በእንደዚህ አይነት ነገር ያው እንትን እንዳሉ እናውቃለን። አዎ እንትን እንደተቋረጡ በአንዳንድ ነገር ችግር እንትን እንዳሉ እናውቃለን። ያኛውንም እርምጃ ኮሚሽን ራሱ እግር ኳስ ፌዴሬሽኑ ያኛ በእንደዛም እንትን እንዳለ እርምጃም እንደወሰደም ሰምተናል። ስለዚህ ያ ነገር ጥሩ ነው እላለሁ። ግን አንዳንዴ ደግሞ በአሰልጣኞችና በቡድን መሪዎች ምናምን አንዳንዴ በቃ ታግሰው ወደ ልጆቹ ወደ ዳኛው ሳይሆን ወደ ልጆቹ ተመልሰው እናንተ በቃ እንደዚህ ማድረግ የለባችሁ፣ ዳኛን አሸንፈን መውጣት ያለብን ብለው ቢያንስ ያን ነገር መስራት ያለባቸው ቡድን መሪዎቹና አሰልጣኞቹ ናቸው እንጂ ከዛ ውጪ ግን ሌላ ወደ ዳኛ መቀሰር ሳይሆን እዚህ ጋር አሰልጣኝ ወይ ደግሞ ቡድን መሪ ወደ ዳኛ መቀሰር ሳይሆን ራሱ ተጫዋቹን ጠርቶ አምጥቶ በቃ ተው ይሄን ነገር እንደዚህ ያታል በቃ ዳኛ እንደዚህ ይበል በቃ ብሎ ራሱ ተጫዋቹን ጋይድ አድርጎ ነው ማስገባት ያለበት እንጂ ዳኛ አንዳንዴ በእንትን ማሸነፍ ትችላለህ፣ በጨዋታ ማሸነፍ ትችላለህ፣ ትሪት እያልክ ማሸነፍ ትችላለህ። ግን ያ ነገር የለም። እኔ ብዙ አይሆነ በእንደዚህ ውድድር ላይ ብዙ አይቻለሁ። ብዙ ጊዜ አሰልጣኞች ተጫዋቾቹን ሰፖርት አድርገው ነው ሲናገሩ የምሰማው። ያ ነገር ደግሞ መሆን የለበት። ቡድን መሪዎቹም እንደዛው ይሄ በቃ ያ ነገር መቅረት ነው ያለበት። ለምን ተጫዋችን ጋይድ አድርገው መጀመሪያ በቃ እንዲያሸንፍ ተጫማን ዳኞችን እንዲያሸንፍ ተጫዋችን እዚህ ጋር መምራት ያለብ አንተ ነህ። ስለዚህ ተጫዋችን ደግፈ መናገር ሳይሆን ተጫዋቹን ጠርተ እንደዚህ አታርግ ብለህ ብታስገባው ያም ይረጋጋል፣ ዳኛውም ደግሞ እንትን እያለ ይሄዳል። ስለዚህ እነዚህ ነገሮች ቢስተካከሉ ብዬ ማስበው እነዚህ ነው። ፍቄ ያው 91 ጨዋታዎች ይመስሉኛል አጠቃላይ የድሬዳዋ ከፍተኛ ዲቪዥን የ2016 የውድድር ጊዜ የነበራቸው 91 ጨዋታዎች ናቸው እና እነዚህ 91 ጨዋታዎች ኮንጎ ሜዳ፣ ሳቢያ ሜዳ፣ ኮኔል ሜዳ አጠቃላይ ውድድሩ የተካሄደባቸው ስፍራዎች ናቸው እና እነዚህን መሸፈን በእናንተ እንዴት ነበር የነበረው ቁርጠኝነት? ምክንያቱም ስራ አለ፣ ጊዜ ማጥፋት አለ እና ከዛ ጋር ተያይዞ እንዴት ነበር አጠቃላይ 91 ጨዋታ መከታተል በራሱ መስዋዕትነቱ ከየት ነው የመጣው? እስቲ አዎ እንዳልከው ሽሜ ብዙ ጨዋታ ነበር። 91 በጣም ብዙ ነው። ግን በቃ ያው እኛ ጊዜያችንን መስዋዕት በማድረግ ነው አራታችንም እየተነጋገርን ቦታው ላይ የምንገኘው። ሳንገኝ ወይም እዛ ቦታ ጨዋታውን ሳናይ እንደዚህ ነው ብለን ውሳኔ ለመስጠት ትንሽ የኳስ ነገር ስለሆነ አስቸጋሪ ነው በጣም። ስለዚህ የፈለገ ይሁን መጀመሪያም ገና ስንገባበት በቃ ኃላፊነት ተሰጥቶናል፣ ይህን ሁሉንም ጨዋታ በጥሩ ዲስፕሊን መጨረስ አለብን ተባብለን ነው ቃል ገብተን የጀመር ነው። እንዳልነውም ደግሞ ያው ከእግዚአብሔር ጋር ትውተነዋል። ያቺ አንድ ስህተት ብቻ የተሳሳት ናት ነች እንጂ በአብዛኛው ጥሩ ነው ብዬ በራሴ አምናለሁ። ሽሜ እውነቴን ነው የምልህ፣ በጣም ከባድ ነው። ጠዋት ጨዋታው 2 ሰዓት ይጀምራል። 2 ሰዓት ተብሎ ቢያንስ የተወሰነች ሰዓት ገፋ ትላለች። የመጨረሻው ጨዋታ የሚያልቀው 6:30 ለ7 ምናምን ጉዳይ ቤት ደርሰህ ምሳ በልተን ሳናርፍ ነው ተገናኝተን 8:30 ለ9 ሰዓት ጨዋታ 8:30 ተገናኝተን አራታችንም ተያይዘን ነው የምንገባው። 91ንም ጨዋታ 90ውን ጨዋታ እንደዛ ነው ያደረግነው። 91ኛው ላይ ብቻ ነው ያው ተመሳሳይ ሰዓት ላይ ስለሆነ ተለያይተን ያሳለፍ ነው እንጂ ያው ከተሰጠን ኃላፊነትም ከባድ ነው። ያንን እንወጣ ብለን ነው እኛ አንድ ስህተት ሳንሰራ ያቺ አሁን በቅድም የተናገሩ ስህተት ነው ያሉት። እኔ እንደ ስህተት ብዬ አልቆጥረው፣ ያችን ይኖራል ግን የሆነ ነገር የዛን ሰዓት የተፈጠረው ነገር እኛ ባለማዳመጣችን ነው ልጁ የሆነ ነገር ተናግሯል።
እዛ ጋር ስህተት የፈጠር ነው። እኛ እዛ ጋር ስለ ዳኛው ስህተት እዚህ ጋር እኮ ማድረግ ነበረበት እያለን እያወራን በአጋጣሚ ልጁ የሆነ ነገር ተናግሯል እዛ ሄዶ። ያንን ብንሰማ ግን በእርግጠኝነት ነው ብነግርህ፣ እኛ ቅድሚያ ለዲስፕሊን ነው። እኔ ራሳችንን ማድነቅ አይደለም፣ ቅድሚያ ለዲስፕሊን ነው። እኛ ማኖፍ ዘማች ውስጥ ሁሉ የሰረዝነው ልጅ አለ። የዲስፕሊን ጥፋት አጥፍቶ ነው የሸለማችሁ? አዎ፣ አልሰማንም። ይህንን እዛ ጋር ተናግሯል ልጁ። ግን ስንሸልም ያው ቅሬታ ይመጣል። አምነናል፣ ያንን ጥፋታችንን አምነናል። የሚሰራ ሰው ደግሞ ይሳሳታል። ደግሞ ከበላዮቻችን ያሉ አለቆቻችንም ይህንን ስላመኑብን ይቅርታ ጠይቀን ወደ ስራችን ተመለሰ። በየስራችን ሁሉ ጥሩ ነገር ነው አስተያየት የምንቀበለው። ከተመልካች የማጠብቀው ሰው ደውሎ ሁሉ ስልክ አቦ በጣም ጥሩ፣ እኛ ይኸው እያወራን እየተነጋገርን ያሰብነውን ልጅ ነው እንደዚያ የሸለማችሁት፣ በጣም በጣም ቆንጆ ነው እያሉ እያበረታቱን ነው። በተረፈ እኔ ደስተኛ ነኝ በዚህ በቴክኒክ እንትን ውስጥ በመስራቴ። ወደ ሽልማት አሰጣጡ እንመለስ። ለምሳሌ የአንድ ተጫዋች ኮከብ ሲሆን፣ የጨዋታ ኮከብ ሲሆን የሚሰጠው ሽልማት አለ። ዘይት፣ ሩዝ እና 1000 ብር ይሰጣል በየጨዋታው። ይሄ የድሬዳዋ እግር ኳስ ፌዴሬሽን አስቦ ሲያደርግ ለስፖርተኛው መነቃቃት ለመፍጠር አስቦ ነው። በማህበራዊ ሚዲያዎች ሲናፈሰው የነበሩ ነገሮች ነበሩ። ሲጀመር ጀምሮ ከመጀመሪያው ቀን ሽልማት ጀምሮ የነበሩ ነገሮች ነበሩና እንደው እዛ ጋር ምንድን ነው የተፈጠረው? ለምሳሌ መሸለም ምንድን ነው የሚያስከፋው? እስቲ እዚህ ላይ ሽልማት አሰጣጡ ላይ የነበረው ሂደትን እንዴት ትገልጹታላችሁ? እኛንም ይህን አሁን ላልከው ነገር እኛንም እዛ ዘይት መስጠት፣ ዱቄት መስጠት ወይም ሩዝ መስጠት ምን ያስፈልጋል? ሌላ ጊዜ አይሰጥም አሉ። አይ ይሄ ኮሚቴው አምኖበት ነው፣ እኛም ደግሞ እናምንበታለን አለ። ለምን ሰው እኮ ለአንተ ስትሸልም በጓሮ አይደለም፣ ፊት ለፊት ነው ለሰራኸው ስራ። ትንሽም ነገር ቢሆንም ብር ለምን አይሆንም? ፊት ለፊት ሲሸለም ያ ልጅ ሌሎቹ ምን ይሆናሉ? ይነሳሳሉ። ትልቁ ነገር ይሄ ነው። እኔ እንደሚመስለኝ እኔ ድሮ መጨረሻ ላይ አሉ ቲሞች ይቀራሉ አሉ፣ በውጤታቸው አይተው አይጨርሱትም። የተወሰነ ወይም ይመጣሉ፣ ዳኛው ሊያቆመው ይችላል፣ ወይም እነሱ ላይሟሉ ይችላሉ። ግን ዘንድሮ እንደሰማሁት ዘንድሮ እስከ መጨረሻው ድረስ ነው የሄዱት። እስከ መጨረሻው ድረስ የተጫወተው የሐረር ቡና ቡድን ሽልማት አግኝቷል። በምን አገኘ? ባደረገው ስነ ስርዓትና ዲሲፕሊን ነው። ለምን? መሸነፉን አውቋል። ውጤት ሊያመጣ እንደማይችል ያውቃል። እስከ መጨረሻው መጥቶ ተጫውቶ ያቅሙን ያህል ተጫውቶ ነው ያለቀው ጨዋታው። ግን መጨረሻ ላይ ደስ ያለን ነገር እኛ መጀመሪያም ጠይቀን ነበረ፣ ይሄ አሰልጣኝ ከቡድኑ ጋራ መሸለም አለበት። እነሱ ያስቡ አያስቡ አናቅም። ምክንያቱም እኛ የምናየው አንድ ቡድን ዛሬ ይሸነፋል፣ የሚመጣው ዓመት ደግሞ አሸናፊ ሊሆን የሚያስችለውን አቅም ይገነባል። ይሄንን የሚያደርግ ይሄንን ጥረት የሚያደርግ ሰው ማበረታታት አለብህ። ከዚህ ተነስቶ ነው ስፖርት ወደ የሚፈለገው ቦታ መሄድ ያለበት እና የዘንድሮ ኮሚቴዎች የዘንድሮ ይሁኑ ባለፈው የተመረጡ ይሁኑ አላቅም፣ ኮሚቴው የሰራው ስራ በጣም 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 የሚያስደንቅ ነው። በእውነት ነው የምልህ። ለምሳሌ አሁን ምክትል ሊቀመንበሩ ፕሬዚዳንቱ ጉሌድ ይባላል። አንድ ቀን ከዛ ቦታ ተለይቶ አያውቅም። ይከታተላል፣ መስተካከል ያለበትን ያስተካክላል። ስጦታው ከሰዎች እንደሆነ ሰምተናል። ያንን ሁሉ አዘጋጅተዋል። ስለዚህ ይሄ ነው ስፖርትን የሚያሳድገው ነገር። ጥሩ ነገር በመስራት ተጫዋቹን ወደ እኛ ማምጣት አለብን፣ ወደ ህዝቡ ማምጣት አለብን። ህዝቡ ደግሞ ተጫዋቹን ሲያይ መምጣት ይጀምራል። ቀላል ነገር አልነበረም። ህዝቡ በጣም ፍላጎቱ እየጨመረ የድሮውን ነገር ልታመጡልን ነው እያሉ የሚያገኙን ይነግሩን ነበረ።
ስለዚህ ኮሚቴ አስቦበት የሚያደርገው ለጥሩ ነገር የሚደክመው ድካም ፍሬ ያፈራል። አሁን ፍሬ አፍርቷል እኔ እንደማየው። ነገር ግን ቆይተን አይደለም መነሳት ያለብን። አሁን እግር ኳስ ኮሚቴው ተጫዋቾቹ አልባሌ ቦታ እንዳይሄዱ፣ ራሳቸውን እንዳይስቱ፣ ትሬኒንጋቸውን እንዲቀጥሉ የተሌላ እንደው ቢሆን እንደ ጥሎ ማለፍ ቢጀምሩ ልጆቹ ሁልጊዜ ከአመት እስከ አመት በስፖርቱ ውስጥ ይቆያሉ። እኛ ድሮ የምን ስፖርቱ እንዴት ነው? ለሁለት ወር ለአንድ ወር ነው ፍቃድ የምንሰጣቸው። ከዛ ወዲያ ሁልጊዜ ትሬኒንግ ነው፣ ሁልጊዜ ዝግጅት ነው፣ ሁልጊዜ ተጫዋች መፍጠር ነው፣ ሁልጊዜ ከቢ ወደ ላይ ማሳደግ ነው። ይሄ መሆን አለበት። ይሄን ያህል ገንዘብ ማውጣት የለብንም ለተጫዋች። እዚህ ከሰራን እኛ የተሻለ ነገር መፍጠር እንችላለን። አንድ ተክል ይታረሳል፣ ይዘራል፣ ይኮተኮታል፣ ፍሬ ያመጣል። ድሮ እንደዚህ ነው ድሬዳዋ። ስለዚህ አሁን መለወጥ የሚያስፈልገው በራሳችን ልጆች ላይ ክለቦችን ማስፋት፣ እንደነዛ አይነት ፈቃደኛ የሆኑ ስራ አስኪያጆችን በከንቲባው ተጠይቆ ቡድን እንደ እስከ መጨረሻው እንዲይዙ ማድረግ። እነዚህ ልጆች የፈሩት ልጆች ወዴት ይሄዳሉ? ወደ ቡድን ይገባሉ? ወደ ባጃጅ አይገቡ? ለምን ማረፊያ አላቸው? ይሄ መሰራት አለበት። ይሄን የሚያውቅ ሰው መሆን አለበት። እቦታው ላይ ተቀምጦ የሚሰራ ሰው ለጥሩ ነገር ለእድገት ምን ብንሰራ ነው? ለምሳሌ ቸሬ ምንድን ነው የሚሰራው ነበር? አሸዋ ውስጥ ሁሉ ሄደው አይደለም? ጋሸርነት ዘበላ፣ ጋሸርነት ዘበላ ስንት ልጅ ነው ያፈራው? ሁልጊዜ አዲስ ነገር እንደፈጠረ ነው። ዋንጫ ይዞ ሄዶ ቁጭ ብሎ አጫውቶ ዋንጫ ሸልሞ ነው የሚመጣ። ያ ምን ያመጣል? በልጆቹ በወጣቶቹ ላይ የተሻለ ነገር እንዲፈጠር ወደ ስፖርቱ እንዲያስቡ፣ እኔ አድጌ እንደ ዶቃ ሆናለሁ፣ እንደ ታዴ ሆናለሁ፣ እንደ ተንሳይ ሆናለሁ፣ እንደ ወልደ ማርያም ሆናለሁ ብሎ ያስባል። በዚህ ላይ ደግሞ አሁን ገንዘብ አለ፣ ትልቅ ገንዘብ። አንድ ፕሮፌሰር ማግኘት የማይችለው ገንዘብ አንድ ተራ ኳስ ተጫዋች ኳስ በማወቁ ብቻ የፈለገውን ዋጋ ጠይቆ መቀጠል ይችላል። በዚህ ጊዜ ያልሰራን ስራ፣ በዚህ ጊዜ ያልተሰራ ስራ፣ በዚህ ጊዜ ያለውን ችግር ካልቀረፍን ድሬዳዋ በዚህ አይነት የሚያድግ አይመስለኝም።